ሰላም ጤና ይስጥልኝ እንደምን አላችሁ አዜብ ባላለው እንኳን ወደዚህ ስታይል ዩቲዩብ ቻናል በሰላም መጣችሁ ቻናሌ ላይ ማቀርበው የፀጉር ስታይሎች የተለያዩ የፀጉር ስታይሎች ነው ዛሬም እንደተለመደው አዲስ የፀጉር ስታይል ይዤላችሁ መጥቻለሁ በጣም ሱፐር ኢዚ የሆነ የፀጉር ስታይል ነው ያበጋም ለክረምትም የሚሆን የፀጉር ስታይል ነው እሱን እናያለን መጀመሪያ ላይ ግን አዲስ ከሆናችሁ ለቻናሌ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ ቪዲዮን ከወደዳችሁት ላይክ ኮሜንት ጻፉልኝ ሼር በማድረግ ተባበሩኝ ደስ ይለኛል ዛሬ እንደነገርኳችሁ ወደ ኋላ ፍላት ፖኒቴል ነው የምሰራው በራሳችን ፀጉር የምንሰራው ብዙም አያምርም በራሳችን ፀጉር የምንሰራውና ዊግ አስገብተን የምንሰራው የሁለቱን ልዩነት አሳያችኋለሁ ቪዲዮ እንድትከታተሉ ጋብዛችኋለሁ ወደ ቪዲዮ እንሂድ እሺ የሚያስፈልገን ፀጉራችን በደንብ ልጥፍ አድርገን ስሙዝ አድርገን እናስተኛበት ላይ ያስፈልገን ይችላል እንደዚህ አይነት ሁለት ማሳጃዎች ያስፈልጉናል እነዚህ ማሳጃዎች አንድ ለፀጉራችንና አንድ ደግሞ ለምናስገባው ዊግ መጠቀም ይሆነናል ማለት ነው መጀመሪያ ፀጉራችንን በማበጠር እንጀምራለን እስኪ በመጀመሪያ ልዩነቱን እንየው በራሳችን ፀጉር ለምሳሌ ፀጉራችን አጭር ሊሆን ይችላል ትንሽ ከርደድ ያለ ሊሆን ይችላል ስለዚህ በራሳችን ፀጉር የምናደርገውንና ዊግ አስገብተን ደግሞ የምንሰራው የሁለቱን ልዩነት እናያለን መጀመሪያ በራሴ ፀጉር ላስይዘውና ላሳያችሁ ከዛም ልዩነቱን እናያለን ማለት ነው የሁለቱን ልዩነት አሳያችኋለሁ እዚህ ጋር መስታወት ስላለኝ ወደዚህ ነው ማየው ፀጉሬ ተከፍሎ ስለነበረ ትላንትናም እንደዚህ ነበር ያሳያስኩት ለዛ ነው ቶሎ እንትን ያልኩት በነገራችን ላይ የፊቱን ስታይል ማለት ነው እንደፈለጋችሁ ማለት ትችላላችሁ እኔ ከዚህ ጋር ስለሚመቸኝ ነው ምክንያቱም ትንሽ ፀጉሬ እዚህ ጋር ክፍተት ይፈጥራል ለዛ ነው ከፈለጋችሁ ከዚህ ጋር መጀመር ትችላላችሁ ከጎን መሃሉ ላይ ዚግዛግ ማድረግ ትችላላችሁ እንደ ፍላጎታችሁ ነው እኔ ዛሬ እንደዚህ ያያችሁት ከዚህ ነው መጀመሪያው ፖኒታ ያው እንደፈለግነው ነው ከፈለግን ከፍ አድርገን መስራት እንችላለን ከፍ ምናደርገውንም ከዚህ በፊት ሰርቻለሁ ቪዲዮውን ከፈለጋችሁ ገብታችሁ ማየት ትችላላችሁ ዛሬ ግን የምሰራው በጣም ፍላት የሆነ ነው ወርታች ማለት ነው የተኛ እሺ
አያችሁት በጣም አጭር ነው የሚሆነው እና ሉክ ብዙም ውበት የለውም ብዙም አያምርም ግን ይሄን እንዴት አድርገን እናሳምረዋለን ዊግ በመጨመር ቆንጆ አድርገን ማሳመር እንችላለን እዚህ ጋር እንደነገርኳችሁ እንደለሰለሰ ነው ግን እንደዚህ ከምናደርገው ዊግ ጨምረን ቆንጆ አድርገን እንደምናሳምረው አሳያችኋለሁ ምክንያቱም እንደሱ ነው የተሻለ የሚሆነው ማለት ነው ይሄ እንዳያችሁት ይሄው እንደዚህ ማርኬ በደንብ አርቄ አስይዤዋለሁ እንደነገርኳችሁ ኤጅ ኮንትሮል ነው ያደረኩበት ትንሽ ቅባት አርጌበታለሁ ሌላ ምን አላረኩም ይሄው እንደዚህ ታያለ ጫፉን ይሄው ዊጌን አዘጋጅቻለሁ እንደምታዩት በሁለት አይነት ማድረግ እንችላለን ማለት ዊጋችን እንደዚህ እናስይዘዋለን ፀጉራችን ላይ እንደዚህ አድርገን አስገብተን ማለት ነው እንደዚህ አብረን አንድ ላይ እንሰራዋለን ወይንም ደግሞ ዊጋችን ፀጉራችንን ላይ ማለት ዊጋችን ቀንሰን አንዳንድ ይዘን አንዳንድ እያስገባን በውስጥ እያስገባን አብረን እንሰራዋለን ማለት ነው እኔ ዛሬ እንደዚህ ነው የሚቀለኝ ምክንያቱም ለማውጣት ሳባርጌ ማውጣት እችላለሁ አስገብተነው ሹሩባውን መስራት እንችላለን ሹሩባው እንደዚህ እንደሆነ እዚህ ጋር ማለት ነው ሰርተነው ለብቻው እናስገባውና ፀጉራችን ላይ እንሄዳለን ማለት ነው እሱን ስናስገባ ምንድነው የምናደርገው ይሄንን እንሰራዋለን ሰርተን በሽቦ ያከ እንጠቀልለዋለን አይደል ከዛ ይሄንን ላይ እናስገባዋለን ከዛ እንሰራዋለን ማለት ነው ሶስት አይነት እንትኖች አሉ ስታይሎች አሉ ይሄንን ፍላት ፖኒቴል መስራት እንሰራበት ማለት ነው በጣም ቀላል ነው እያስገባን ከፍለን እናስቀምጣለን እያስገባን እስከ መጨረሻው ድረስ ዊግ እያስገባን መስራት እንችላለን እሱን ያው ማውጣት አንችልም ማታ በዛው ነው የምንተኛው ማለት ነው ግን አልፈልግም በየቀኑ መቀየር ፈልጋለሁ ስታይል ወይንም ደግሞ ስተኛ አይመቸኝም ምናምን ልልኮነ ይሄ በጣም ቀላሉ ዘዴ ነው ቺንጋችን እንደዚህ ካስገባው በኋላ እንትላለ እኔ አሁን አብሬ ነው የምሰራው ተከታተሉኝ እስከባን ይሄና እንደረጋለሁ ኦኬ እሽጋ አንድ ከፍላለሁ ፀጉሬ ጋር ማለት ነው
ያሰራር እንግዲህ ከመጣ ፋሽኑ ትንሽ ቆየት ያለ ቢሆንም በጣም ብዙ የቆየም ግን እስካሁን የተጠቀመበት ነው ሰው ሁሉም ሰው እኔም በጣም ተጠቀምበት ነው። እዚህ ጋር እንደነገርኳችሁ እንደፈለግነው ማድረግ እንችላለን። በከርል መጥለያችን ጠቅለን ትንሽ ቆይተን ውሃው ስነክረን አውጥተነው ጫፉን ከርል ማድረግ እንችላለን። እኔ ዛሬ ምንም አላደርግበትም። ትንሽ ብቻ አንድ ማሰሪያ ማድረግበት በጣም ትልቅ ያለ ነው። በጣም ነው የሚመቸው። ምንም ኮምፎርታችን የሚነካብን ነገር የለም። ተመችቶን ነው የምንለው። በጣም ውበቱንም እንደምታዩት ያምራል። እሺ ተመልካቾቼ ይሄን ይመስላል እንግዲህ ዛሬው እኛ ነኝ እንደምትወዱት በጣም በቀላል ነገር በአንድ ኖርማል ኤክስቴንሽን ዊግ ነው የሰራሁት። ይሄ ኖርማል የሸሩባ ዊግ ነው። በፈለግነው በፀጉራችን ከለር መሰራት እንችላለን። ትወዱታላችሁ እርግጠኛ ነኝ። በጣም ነው የሚያምረው። ከፈለግነው ልብስ ጋር ልንሰራው የምንችለው ነው። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቤተሰብ እንድትሆኑ ሰብስክራይብ በማድረግ ጠይቃችኋለሁ። መልካም ሁሉ ይሁንላችሁ። ባይ